ወደ ርዕሰ ጉዳያችን ልፍ። እንግዲህ በእንግሊዝ ፕሪሚየር ሊግ አርሰን ቬንገር በነበሩበት ዘመን በፈረንሳይ ሊግ በሞንፔሌ ኮኮብ ጎላግቢ ሆኖ በጨረሰበት ዘመን አርሰን ቬንገር አይተውት ቀጥታ በዚህ ኮኮብ ጎላግቢ አጫውተው ተማርከው ክለቡን ይጠቅማል። ብዙ ጎሎችን ለማስቆጠር እጅግ አጥቂ በሚያስፈልግባቸው ወቅት ነበር ከሞንፔሌ አርሰን ቬንገር ወደ አርሰናል ያመጡት። ከአርሰናል ከመጣ በኋላ ግን እንደተጠበቀው ጎሎችን ለማስቆጠር ባይችልም በነበረው ሁኔታ ግን ቬንገርም በተቻለ መጠን የመጀመሪያ አሰላለፍ ውስጥ ያስገቡት እድሎች ሲሰጡት ነበር። እንግዲህ ከተመለከተን በተለይ በአርሰናል ቆይታ ውስጥ አስደናቂ የሚባሉ ኳሶችን አንረሳ። በተለይ ከነ ጃክ ዊልሼር ጋር እየተቀባበለ ኦሊቪየ ጅሩ አንዱ የሚደነቅለት ነገር ጠቅጠቅ ኳሶችን በተለይ አጫጭር ኳሶችን እንደነ ኦዚል ጋር ከነ ጃክ ዊልሼር ራምሴ እንዲ ተቀባብሎ ያገባው ጎል በተለይ ጃክ ዊልሼር ያስቆጠረው ጎል የሚረሳ አይደለም። ከዛ ባሻገር ደግሞ አድማጮችም እንዳነሱት ከክሪስታል ፓላስ ጋር በአሌክሲ ሳንቼዝን በክንፍ በኩል አሲስት አርጎለት ይደረቱ ወደ መሬት በተጠጋ ሁኔታ በኋላ እግሩ በቄንጤ ያስቆጥራት ጎል እነት ለመናገር ልጅ አጥቂዎች አንዳንዴ በዚህ አይነት ቋጋጣሚ ላያስቆጥሩ ይችላል። ግን ይሄ የሱ ጎል በጣም ይለይ ነበር የኦሊቪየ ጅሩ ምን ለዚህ ነው ያመጡ ኮከብ ተብሎ የተመረጠው በፊፋ ኮፑሽካሽ ሽልማት። ምንም ብለን መተቸት ምናምን በተወሰነ ደረጃ ብንችልም የሆነ ነገር ግን ክህሎት አለው። በተወሰነ ደረጃ ምናያቸው ነገሮች አስደናቂ ነገሮች በጭንቅላቱ እንደገና ደግሞ ግራግሩን በሚጠቀምበት ሁኔታ ምናልባት ጅሩድ አንዱ ድክመቱ የሚባለው ኳስ ድሪብል የማድረግ አንዱ ድክመቱ የሚጠቀስበት ነው። ኦሊቪየ ጅሩ በሌሎቹ አጨራረስ ላይ በጭንቅላት በማዘኑ የሚሻገሩ ኳሶች በተለይ ግራግሩ ኳሶችን ቦታና ጊዜ ካገኘ የሚመታቸው ሹቶች ወደ ጎል እንደውም ብዙ ጊዜ ኳሶቹ ኦን ታርጌት ናቸው የሚባሉት ወይ ግብ ጠባቂ መልሳል ወይ ወደ አንግሎች ግን ይሳታል ግን ይሳታል ብትለኝ። እስኪ ለማንኛውም ይሄን ለማንሳት ሳይሆን እስኪ ከአርሰን ቬንገር ጀምሮ እስካሁን እስከ AC ሚላን ያለበትን የልጅነት ህይወቱን እንመልከት። አይ ከዛ እንኳን ከዳር እስከ ዳር ለማውራት ሰዓቱ ላይ በቃን ይችላል። ግን ያልሰማናቸው የሚያስተምሩ ነገሮች ቢሆኑ ጥሩ ነው። ከዚህ ተጫዋች በስተጀርባ ያለውን ህይወት ስንመረምር በእያንዳንዱ እግር ኳስ ተጫዋች ህይወት ውስጥ ያልተሰሙ ነገሮች እንዳሉ ለመጪው ዘመን ለወደፊት ለፊውቸር ያለፈው ዘመን ፓስት መሰረት እንደሆነ አንተነት እንዴት እንደሚቀርጽ ለፕሮፌሽናል እግር ኳስ ተጫዋችም ደግሞ ይኸው መሰረት ምን ያህል ጠቃሚ እንደሆነ የሚያሳይ ነው። ቀደም እንደገለጽኩላችሁ በመግቢያው ላይ በየክለቡ እና በብሔራዊ ቡድን ይሩ ቀጥተኛ ተሰላፊ ሆኖ እርግጠኛ ዛሬ ተሰለፋለሁ ብሎ የሚተማመንባቸው ጨዋታዎች ብዙ አይደሉም። አሰልጣኞቹ ሁሌ ከርሱ የሚያስቀድሟቸው ተጫዋቾች አሉ። ተጠባባቂ ነው። ተጫዋቾች ሲጎዱ ቦታ ይዛል። ኮንበር ተነስቶ ይጫወታል። ጎሎችን ያስቆጥራል። ስሙ ይነሳል። ና ይሄ ግን ሁሉ ጊዜ ተቀያሪ መሆኑ ሁለተኛ ተፈላጊ ሶስተኛ ተፈላጊ መሆን ነገር በብዙ ትልልቅ ተጫዋቾች ዘንድ ቅሬታን ያነሳል። ሄጄ መካከለኛ ደረጃ ላይ የሚገኝ ክለብ ብጫወት ይሻላል እዚህ አንድ ትልቅ ክለብ ውስጥ ተቀምጬ ተጣዋቂ ወንበር ከማሞቅ የሚል እምነት ያሳድራሉ አይደል? ወረድ ብዬ ሄጄ ልጫወት መካከለኛ ደረጃ አሁን በማንቸስተር ሲቲ ቦታ ታጣ በዩናይትድ ብታጣ ኤቨርተን ትሄዳለ። ኤቨርተን ትሄድና አዛቋን ስላለፍ ታገኛል። በኤቨርተን ቦታ ብታጣ ትወርዳለ ወደ በርንሊ። ቫን ዴቢክ ሰሞኑን እዚህ ሳምንት መጨረሻ ለኤቨርተን 3-0 ሲያሸንፍ ያበረከተው አስተዋጽኦ ከፍ ያለ ነው። ጥሩ ነበር። እዛ ማንቸስተር ቤት ደግሞ ቦታ አጥቶ ነው የመጣውና ደረጃን ዝቅ ያደረክ በላይኛው በመሰላሉ ላይኛው ርካብ ላይ እንኳን መቆናጠጥ ባትችል ወረድትልና ማከለኛው ላይ እዛ ላይ ባትችል ወረድ ብለ ቦታ ትፈልጋል። ይሩ ግን እንደዚህ አይፈልግም። መሃል ላይ ሄዶ እኮ መጫወት ይችላል አይደል እንዴ? እሱ ግን በትልልቅ ክለቦች ነው የሚቆየው። በትልልቅ ክለቦች ተጣዋቂ መሆንን የፈለገ የመረጠ ነው የሚመስለው። አዎ ታችኛው የለው ክለብ ከመጫወት እዛው መቆየት እዛው ተጣዋቂ። ይሄንን እንግዲህ ለመቀበል የሆነ ጋት ይፈልጋል በራሱ። ምክንያቱም እሱም እንደሚለው በአውቶባዮግራፊው ላይ እንደጻፈው
ቤተሰቤ እናቴ ሁሌ ተመክረኛለች አለ። ያኔ ሞምፒሊየ ገና ጥሩ ጠቀም ያለ ደሞዝ ማግኘት ሲጀምር የእግር ኳስ ተጫዋች ህይወት አጭር ነው። ስለዚህ ገንዘብህን አንድ ነገር ላይ አውል። ዛሬ የሚገኘው ነገ ላይ ይገኝ ይችላል። እና የፈረንሳይ የፕሮፌሽናል እግር ኳስ ተጫዋቾች ማህበሩ በየጊዜው ወርክሾፖችን ያዘጋጀ ለተጫዋቾች ምክር ይሰጣል። ገንዘባችሁን የሆነ ቦታ አውሉት። የእግር ኳስ ተጫዋች አማካይ እንዲህ አይነት ህይወት አማካይ ቆይታ 7 አመት ነው። ሁሉም 13 አመት ሊጫወት አይችልም። አንዳንዱ ይጫወታል፣ አንዳንዱ ደግሞ ከዛም ያነሰ ጊዜ ወይ በጉዳት ይቆማል። ስለዚህ እኔ ለገንዘብ የተለየ ገብጋባ ፍላጎት ኖሮኝ ሳይሆን ይላል፣ ግን ከልጅነቴ ጀምሮ ከዛ ጊዜ ጀምሮ ከወጣትነቴ ጀምሮ ስመከር ቆይቻለሁ። ገንዘብ ያስፈልጋል ኮንትራክት ስታያል። ገንዘብ አያስፈልግም የሚል የለም፣ ግን ያገኘውን ገንዘብ ደግሞ ጊዜ አልፋል ብለህ ተገቢ ቦታ ላይ መዋል አለብህ። ለዚህ ነው እናትየው ከግሬኖብል ጀምሮ ሞምፔሊየ ወደ አርሰናል ሳይመጣ እንደዛ ገንዘብ ሳይዝቅ በነበረው ከፍ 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 ባለ ደሞዝ ገንዘቡን ሁሉ ቤት ላይ ቤት መግዛት ላይ እንዲያውል ታደርገው እንደነበር ነው የጻፈው። ቤት ደግሞ ዋጋው ከፍ ይላል እንጂ አይወርድም። ከስንት ጊዜ አንዴ ነው ኢኮኖሚ ቀውስ ሲመጣ የቤት ዋጋም ይወርዶ። ያኔ አውሮፓስ ክሬዲት ክራንች ሚሉት 2008 አካባቢ ከባድ ኢኮኖሚ ቀውስ ሲመጣ ነው ይሄ የቤቶች ገበያ ዋጋ ገበያ ላይ ይወረደው። በተለይ በስፔን የሪል ስቴት ቡም ሚሉት እነሱ አንድ ወቅት ላይ ተማሙቆ ነበር። በዛን ወቅት ወረደ። ያን ወቅት ካልሆነ በስተቀር የቤቶች ዋጋ ሁሉ ጊዜ ወደ ላይ እንጂ ወደ ታች አይወርድም። እና ዛ ገንዘቡን እዛ ላይ መዋል እና ለወደፊት ህይወቱ ማሰብ እንዲችል ቤተሰቦቹ ሲያረጉት እንደነበረ ይገልጻልና ትኩረቱ ዘላለም ገንዘብ ላይ ብቻ ሳይሆን የኮንትራቱና የሚወስደው ክለብ የሚያስፈርመው ክለብ ፕሮጀክት ላይም አተኩራለሁ ይላል። ፕሮጀክቱ ምን ያህል አስተማማኝ ነው? እነዚህን መርጦ ነው የሚገባው። ታዲያ በእነዚህ ክለቦች እና በብሔራዊ ቡድን ተቀያሪ መሆንን በጸጋ ይቀበላል። ተቀይሮ እየገባ ፉክክሩን ይወደዋል። በፉክክሩ ላይ ቢሸነፍ ሌሎች ቀዳሚ ቢሆኑ ሌሎች ተጫዋቾችን ጠይቀው ከሆነ የኦሊቪየ ጂሩ መልስ መግቢያ ላይ እንደገለጽኩት ከእናቴ ማህፀን ጀምሮ የለመድኩት ነው ይላል። ምን ማለት ነው? ያልተፈለገ ልጅ ነበር። ሳይፈለግ ነው የተወለደው በወላጆቹ። ከዛ ጀምሮ ነው ትግሉ የሚጀምረው ይላል። ራሱን ሳያቅ ገና ሙሉ ሰው ሆኖ ከመወለዱ በፊት ወላጆቼ 3 ልጆች በመወለዳቸው ከዚህ በላይ ልጅ ያስፈልገንም ብለው ወስነው ነበር። እናቴ እኔን መጸነሷን እንኳን በመጀመሪያዎቹ ጥቂት ሳምንታት አላወቀችም ነበር ይላል። ጂሩ በ የራሱን ህይወት በጻፈበት መጽሐፍ ላይ ስለ አንድ ቀን ሲያስታውስ እውነቱን ሁሉ ያወቀበትን አንድ ቀን በዚህ መልኩ ነው ያስታውሰው። ተወልዶ አድጎ ታዳጊ እስኪሆን ድረስ ወላጆቹ ፈልገውት በጉጉት የወለዱት ልጅ እንደሆነ አድርጎ ነበር የሚያቀው። በኋላ ግን አንድ ቀን እናትየው ቁጭ አርጋ ነገረች። ፕሮፌሽናል እግር ኳስ ተጫዋች ከመሆኑ በፊት ነው የተነገረው። ስለዚህ ራሱን የፈጣሪ ቅድ እንጂ የቤተሰቡ ፍላጎት አድርጎ አይመለከተው። የቤተሰቡ ፍላጎት ውጤት አድርጎ አይመለከተው። ባስራዎቹ እድሜ መጀመሪያ ላይ ሳለው አለ በዛ መጽሐፍ ላይ አንድ ቀን እኔና እናቴ ለብቻችን በመኖሪያ ቤታችን ኩሽና ውስጥ ቁጭ ብለን ለረጅም ሰዓት ተጨዋወተናል። ያኔ እውነቱን ተረዳሁት። ይህ ምስጢር እናቴን ሲያብሰለስላት ኖሯል። በዚያ ቀን ግን ሐቁን ነግራኝ ልትገላገል ወሰነች። ይህን ለመናገር ብርታቱን እንድታገኝ ብዙ ጸልያለች። በዚያ ቀን የተነገረኝን ዝርዝር ሁሉ ማስታወስ አልችልም፣ ነገር ግን በሐቀኝነት ሁሉን ሳትደብቅ አጫውታኛለች አለ። ያልተፈለገ እርግዝና ውጤት መሆኔ ተነገረኛል።
ልጄ የማትፈልግ ልጅ ነበር ካለችኝ ደፈር ብላ የማትፈልግ ልጅ ነበርክ የሚለው ቃል በውስጡ መጥፎ ኃይል አለው ግን ደግሞ የልቧን ጩኸት ይገልጽላታልና አውጥታ ዘረገፈችው ግን መለሳለችና ደግሞ ግን ከተወለድክ በኋላ ወዲያውኑ አንተን ስላገኘን ደግሞ በጣም ነው መደሰት የጀመርነው አለችኝ ወላጆቼ እኔን ስለመወደዳቸው ምንም ስለማልጠራጠር ማብራሪያው አስፈልጋ ያልነበረ ውድ አድማጮች ይሄንን ፕሮግራም በዩቲዩብ ተቀርጾ ያደመጣችሁ ከሆነ የብስራት ስፖርት አይደለም በስያሜ ማጭበርበር የሚጠቀሙ ዩቲዩበሮች ናቸው ያቀረቡ ያሉትና መንሱር አብዱል ቀኒ በሚል የዩቲዩብ ቻናል ስር ያደመጣችሁ ከሆነ የኛ አይደለም በዘላለም ሙላቱ የዩቲዩብ ቻናል ላይ ግን እየተላለፈ ነው የሚገኘው በቀጥታ እዛ ላይ ብታደምጡ እሱን ማለት አይደለም ነገር ግን በኔ ስም ይወጣ የዩቲዩብ ቻናል በኔ ምስል ይወጣ ላይ ምታዳምጡት ከሆነ ስርቆት ነው ስለዚህ እባካችሁ ሪአክት አድርጉ በሰው ማንነት በዚህ መልኩ መጠቀም ተገቢ አይደለምና ብዙ ነገር ያበላሹብን ስለሆነ እነዚህ ሰዎች በማከል ላይም ገባ ያልኩኝ ይሄን ነገር መልሼ ላስገነዘባችሁ ሞክራለሁ አትታዘቡኝ እንግዲህ አትሰላችሁ ታሪኩን እቀጥላለሁ በመኖሪያ ቤታቸው ወጥ ቤት ውስጥ ኦሊቪየ ጂሩና እናቱ ቁጭ ብለው እናትየው የህይወቷን ሚስጥር እንዴት እንደነገረችው ነው የተናገርኩ የነበረው ይቀጥላል ምክንያቱን መሰለ በተሰቡ እሱን ከመወለዱ በፊት 3 ልጆች አሉት 3 ታላላቅ ልጆች አሉት እና ልጅ በበዛ ቁጥር ደግሞ የኢኮኖሚያዊ ጫናው ከፍ ይላል ስለሚመጣ አባት ለፍቶ አዳሪ ነው በአንድ የምግብ ማሸጊያ ፋብሪካ ውስጥ ጂሩ እንደጻፈው ለሊት 10 ሰዓት ተነስተው ይወጣል ማታ ከመሸ ነው የሚገባውና ብዙ ጊዜ ከእናታችን ጋር ነውና ከአባታችን ጋር አናሳልፍ ማለት በሳምንቱ አንድ ቀን ነው ቅዳሜ ጧት እናገኘዋለን ቅዳሜ ብቻ ነው አባታችን እናገኘውና በዚህ ምክንያት አባቴን ፈራው ነበር ብዙ አለመላመድ ነገር አለ ግን የበለጠ የተላመድኳት እናቴ ግን የበለጠ ታስፈራኝ ነበር ነው የሚለውስ አብራው ስለቆየች እንግዲህ ተቆነጥጦ ነበር መሰለኝ ኩርኩሙ ምንም ስለነበረ ነው መሰል እንዴ ብሎ ነው የጻፈውና አባቱ ለፍቶ ነው የሚያደርገው ለቤተሰቡ ብሎ እናትየው ደግሞ የቤተሰቡ ቢዝነስ ነበር የቤተሰቧ ቢዝነስ ነበር እዛው ተቀጥራ ተሰራ ነበር ግን ልጆች ሲበዙ በኋላ የቤትም ቤት ሆነቻል ልጅ በበዛ ቁጥር ኢኮኖሚያዊ ጫናው ከፍን ስለሚል ወላጆች በቃ ይበቃናል በሶስት ልጅ ይሄ ቤት ሰብ ራሱ ሰፊ ነው ከዚህ በላይ ያስፈልገንም የሚል ውሳኔ ላይ ደርሰው ነበር አራተኛ ልጅ እንድወልድ አልፈለኩም ነበር አለችኝ እናቴ አለ ከተጸነስኩ በኋላ ውስጤ በአስፈሪ መንፈሳዊ ግብግብ ተሞልቶ ተጨነቅኩኝ አለችኝ እኔና አባቴ ሶስት ልጆች አሉት ቤት ሰብ ከበቂ በላይ ነው ብለን አምነን ነበር ለሌላ ልጅ እቅድ አልነበረንም ለዚህ ነው ልጄ ሳንፈልግ የተረገስከው አለች እዛም ቤንች ነው አየ በተፈላጊነት ሶስት ልጆች ቅድመ ተወልደዋል በቃ ላይ አያስፈልገንም ተብሏል ግን ደግሞ ከተወለደ በኋላ ደግሞ ፍቅር አልሰሰቱበትም የወላጅነት ፍቅራቸውን እንክብካቤያቸውን አልሰሰቱበትም እሱም ራሱ እንዳለው አልጠራጠርም በዚህ አንድም ቀን ፍቅር ጎድሎኛ ያቀም በፍቅርና በግብረ ገብን ያሳደጉኝ ወላጆች በመስመሮች መካከል ምነግራችሁን ነገር እየተመለከታችሁ አድማጮች በግብረ ገብ እና በፍቅር ነው ወላጆች ያሳደጉኝ አስተዳደጉ በግብረ ገብ ከሆነ በኋላ ካደገ በኋላ ባህሪውም ምቹ ነው የሚሆነው ስለ ጂሩ ክፉ ነገር ማን ሰማው ለዚህ በፈረንሳይ ብሔራዊ ቡድን ከካሪም ቤንዜማ ጉዳይ ጋር በተያዘ ከኪሊያን ኤምባፔ ጋር ዓለም ዋንጫ ማን ነው የአውሮፓ ዩሮ 2020 ሊጀመር ሲል የነበረው ውዝግብ ታስታውሳላችሁ እዛ ላይ ሌሎች ተናገሩ እሱ ያለው ነገር ለምን ያሁንም ቢሆን እነሱ እንደፈለጋቸው የሚያምኑበት ነው የተናገሩት እያለ ጓደኞቼ እያለ ነው የሚያወር ስለነሱ ያው ፍቅር ስለነሱ ማለት ስለነ ኤምባፔ እና ስለነ ቤንዜማ መልካምነት ነው የሚያወሩ በተለይ ኤምባፔ ነው ዋናው የውዝግቡ ማዕከል ዛግ
ጓደኞቼ ነው የሚሉ በፈረንሳይ ብሔራዊ ቡድን ውስጥ የሚያቃቸውን ተጫዋቾች ሁሉ በግለ ታሪኩ ላይ ሲጽፍ ጓደኞቼ ይላል። ቶተንሃም ላይ ጎል አስቆጠርኩ ጓደኛዬ ሂጎ ሎሪስ ላይ ይላል። ሁሉም ጓደኞቹ ወዳጆቹ እንደሆኑ ነው የሚያስቀምጠው። ጓደኞቼ እዛም እንዲያውም በኮቪድ ወቅት ሁሉም ፕሪሚየር ሊግ ተቋርጦ ሁሉም በየቤቱ በከተተ ጊዜ እሱም በፈረንሳይ ሀገር ሄዶ ከቤተሰቡ ጋር በሩን ቆልፎ በተቀመጠ ጊዜ ወጣ ማለት ስንጀምር ለስፖርታዊ ጉዳይ ራሳችን ፊትነሳችን ለመጠበቅ ከጓደኛዬ ሮቤርት ፒሬዝ ጋር ነበር ረጅም ርቀት ብስክሌት ምንነደው እዛ ላይ ደክመን እንገባ ነበር። ለአካሌ ለፊትነስ ደግሞ ጥሩ ነበር። ይሄ ይያል ይጻፋል በየጻፋቸው የጠቀሳቸው ፈረንሳይን ተጫዋቾችን ሁሉ ጓደኞቼ ነው የሚለው ወዳጆቹ እንደሆኑ ነው የሚናገር። ስለዚህ ውዝግብ ውስጥ ስሙ ይነሳ እንጂ እሱ አወዛጋቢ ሆኖ አይመጣም። ተጠባባቂ ሲደረግ ምሽ ብሎ ይቀበላል። እንዴትኛውም ተጫዋች መጫወት ይፈልጋል። ካሰልጣኞቹ ጋር ሊነጋገር ይችላል። አረ ጨዋታ አድል ይሰጠኝ እንጂ ብሎ ግን ደግሞ እንደ አንዳንድ ትልልቅ ተጫዋቾች ደግሞ አይረብሽም። ወይም ወጥቶ ደግሞ ወደ ዚ ክለብ ሊሄድ ነው ይያለ በመልበሻ ቤት ውስጥ ዓለም መረጋጋት አይፈጥርም። አሰልጣኙ ላይ ጫና ማሳደርን አይፈልግም። እንደዚህ አይነት በጎ ጸባይ ያለው ተጫዋች ነው። ተጠባባቂነቱን በጸጋ ይቀበላል። በኋላ ደግሞ ተቀይሮ ሲገባ ደግሞ ይወደዳል። አማክሮፌል ማብሩምርም ተቀይሮ ሲገባ ደግሞ በሚሰራው ስራ ይወደዳል። ልክ ይኸውልህ ህይወቱም እንዲህ ነው። ሲጀመር ገና በመጀመሪያ በተፈላጊነት አይደለም የተወለደው፣ በፈጣሪ ፍቃድ ተወለደ። ከተወለደ በኋላ ግን ወላጆቹ ደግሞ ወደዱት። እሱ እንዲያውም በመጽሐፉ ላይ ምን ይላል? ከሶስቱ ታላላቅ ወንድሞቼ ይልቅ አራተኛው እኔ አልተፈለኩት ቆንጆ ሆኜ ተፈጠርኳል። አይኔ ሰማያዊ ነው፣ ጸጉሬ ወርቃማ ነው፣ እንቦቃቅላ ሆንኩ፣ ሁሉም ይወደኛል። ቆንጆ ቆንጆ ነው። አሁንም ቢሆን በኋላ ነግራቸዋለሁ እንዲያውም እንዴት ዛሬ ልጆቹ እናት እንዴት እንዳገኘ እዛ ላይ ጠቅሶታል። ይሄን ነገር ሞዴል ነው። መቼም ጎል ይስታል ብለህ ተወቅሶ ይሆናል እንጂ በገጽታው በቁመናው በመልኩ ማንንም ይወቅሶ አይመስለኝም። እና ከሶስቱ እንዲያውም የበለጠ ተወዳጅ ልጅ ሆንኩኛል። የመጨረሻ ልጅ ለቤተሰቡ ግን ሳይፈልግ ነው። ተጠባባቂ ነበር እዛም በአጋጣሚ ነው። ስለዚህ አጋጣሚ ልጅ ነኝ ነው የሚለው እሱ። ለሰው ልጅ አጋጣሚ ነው፣ ለፈጣሪ ግን እቅድ ነው። እጅግ ሃይማኖተኛ ነው ኦሊቪየ ዢሮ። አድማጮች መንፈሳዊ ነው። በጻፋቸው መጽሐፍት ላይ አሁን በአንድ መጽሐፍ ነው እርግጥ ይሄ አውቶባዮግራፊው እና በሰጣቸው ቃለ ምልልሶች ላይ ይሄን ነገር በደንብ ታስተውላላችሁ። ይናገራልም በይፋ በህይወቱ ውስጥም ሃይማኖት ያለውን ቦታ ከፍ አድርጎ ነው። በነገራችን ላይ ጉግል ብታለጉት ኦሊቪየ ዢሮ ብላችሁ ዊኪፔዲያ የሮማን ካቶሊክ እምነት ተከታይ ነው ብሎ ነው የጻፈው። ነገር ግን በቅርቡ ለገበያ በቀረበው አሁን ብዙ ነገሩን በመጠቅስላችሁ ብዙ ማጣቀሻ አድርጌ በመጠቀምበት መጽሐፍ ላይ ግን ወንጌላዊ አብያተ ክርስቲያናት ውስጥ እንደሚሳተፍ ነው የጻፈው። እሱ ብቻ ሳይሆን ቤተሰቡ ሁሉ የፕሮቴስታንት ክርስቲያን ነው ማለት ነው። ግን እዛ ላይ ሮማን ካቶሊክ ተብሎ ነው የተጻፈው። ለምን ዊኪፔዲያ ይሄን ያህል እንደተሳሳተ አላቅም። እንዲያው እምነቱ መንፈሳዊ እምነቱ ጠንካራ ከመሆኑ የተነሳ እና ለዚህ ለሃይማኖት ከሚሰጠው ትኩረት የተነሳ መጽሐፉ ራሱ always believe ነው የሚለው ራሱ ሁል ጊዜ እመን ነው። ይሄ እንግዲህ በመንፈሳዊ ብቻ ሳይሆን በእግር ኳስ ህይወት ላይም እምነትን ነው። እምነት ያስፈልጋል አይደል? በችሎታ ማመን አለብህ። ይሄንን ነገር አደርጋለሁ ብለህ ማመን አለብህ። ይሳካልኛል ብለህ ማመን አለብህ። ያ ነገር ነው የሚገፋህ ወደ ስኬት። ጥረትን ከፍ የሚያደርገው ያ ነው። ይሄ ብቻ ሳይሆን አንድ ምዕራፍ ደግሞ በዚህ መጽሐፍ ላይ ስለ ሃይማኖታዊ እምነቱ ነው የጻፈው። አንድ ምዕራፍ ሙሉ በርካታ ገጾች። ስለዚህ እሱ ወላጆቼ በድንገት ተወለድክ ይሉኛል፣ የድንገት ልጅ ነህ ይሉኛል፣ እኔ ደግሞ የፈጣሪ እቅድ ነኝ ብሎ ነው የሚያምነው። ያለመፈለጌ እውነት አእምሮዬን የሚረብሽ ቢመስልም እናቴ ስትነግረኝ ምንም የፈጠረብኝ ተጽዕኖ አልነበረም ማለት ይልቅስ በዚያ ወጥ ቤት ውስጥ ከእናቴ ጋር ብዙ ቆየን
ስሜቴን ስላልጎዳው በነጻነትም ስለ ጽንሱ እኔ ማውራታችንን ቀጠልናል። ሆድ ውስጥ ያለ እርሱ የነበረውን ነገር 9 ወር ሙሉ እንዴት እንደተጨነኩኝ አንተን ይዣለሁ። ምክንያቱም ኑሮን አንችለውም ይሄ ልጅ ተወልዶ ምንድነው ማድረግ ያለብን እያልኩ ስጨነቅ ነበር ለነዛ ወራት። ስለዚህ ነው ኦሊቪዬ የመጀመሪያ ምርጫ ለመሆኑን የሚያቀው ገና ከናቱ ማህፀን እንደሆነ የሚናገሩ። ትግል የጀመርኩት ያኔ ነው የመኖር ትግል። ለምን እናቴ ይሄ ጽንስ ያስፈልግምና እንዴት ላስወግደው ይያለች ታስብ ነበር። ነገር ግን የእናቴ እናት ግን ሃይማኖተኛ ስለሆነች ይሄማ ኃጢአት ነው ማድረግ የለብሽም ይያለችኝ እኔም ስላመንኩኝ ያንን ሳላደርግ ቀረሁ። እንጂ አራተኛ ልጅ መውለድ የለብኝም ማስወረድ አለብኝ የሚል እምነት አድሮብኝ ነበር። ገና ትንሹ ሰው ሳልሆን ሙሉ በማህፀን ውስጥ ያለሁኝ እንኳን ከህይወት ጋር ግብግብ ውስጥ ነበር። ዛሬኛ ስላስተላለፍ ግብግብ እናወራለን እሱ ከዛ ነው። ያንን ታሪክ ስሰማ ግን ኢንስፓየር ማን ነው ሞቲቬት አደረገኝ ይላል አነሳሳኝ ለብዙ ነገር። ሰዎች አበቃለት ቢልሁ እንኳን እንደማያበቃል ብቃት የለውም አይችልም ጎሎች ይስታል ቢባል እንኳን በጥረት ግን መመለስ እንደምትችል በሥራ መልሰ እንድ ህይወት ልትዘራበት እንደምትችል እምነታቸውን ያሳያል። እናቴ ይሄን ስለነገረችኝ እንደውም የህይወት የእድገት የስኬት ስንቆነልኝ ነው የሚለውሱ በእግር ኳስ ተጫዋችነቴ ይህ አብሮ ይኖራል። ስለዚህ ተጠባባቂ ሆን ካልሆንክ ሌሎች በለጡ አልበለጡ ምንም አይነት ግብግብ ሚሰብሮ አይደለም። በአርሰናል ዩ አሌክሲስ ሳንቼዝ እና በኋላም አሌክሳንደር ላካዜትን አመጡበት አርሰን ቬንገር። በቼልሲ ፍራንክ ላምፓርድ ታሚ አብርሃምን ቀድሚያ ሰጥቶ እሱን ተጠዋቂ አድርገው ነበር። በኤሲ ሚላን ዝላታን ኢብራሂሞቪች በፈረንሳይ ብሔራዊ ቡድን ካሪም ቤንዜማ ከርሱ ይልቅ ተመርጠው ታይቷል። እሱ አይነጫነጭም በቃለ ምልልስ መጥፎ ረሰ ዜና አይፈጥርም አያኮርፍም። ካሰልጣኞችም ሆነ ከበለጡት ተጫዋቾች ጋር መልካም ግንኙነት ነው ያለው። እና ስሜታ ያርጋል እንደዚህ አይነት ታሪክ መስማት። ግን እናቴ የውስጧን ሚስጥር ሁሉ ዘርግፋ ተነፈሰችልኛል። ከባድ ህይወት ሸክም ነው የቀለላት ያንን ስላለች። ያንንም የተረዳሁት ነገር ለካ ህይወቴ ትግል የጀመረው ከማህፀን አንስቶ ነው አልኩኝ። ተስፋ እንዳልቆርጥና እንድነሳሳ እንድበረታ አደረገኝ። በድንገት ባይሆን ኖሮ እኮ እኔ አሁን በጭራሽ አልገኝም ነበር ማለት ጀመርኳል። አሁንም ቢሆን ኦሊቪየ ጂሩ የተባለው ኤሲ ሚላን አጥቂ የቀድሞ የቼልሲ አርሰናል አጥቂ በቤተሰቦቹ ፍላጎት ቢሆን ኖሮ አይኖርም ነበር። ታዲያ ውድ አድማጮች እናቱ የዘጠኝ ወር ጭንቀት ያበቃው ሴፕተምበር 30 1986 በፈረንጆቹ አቆጣጠር ሻምቤሪ በተባለው የምስራቃዊ ፈረንሳይ ትንሽ ከተማ ሶማሪ በተባለ ሆስፒታል ውስጥ ያን ጊዜ ሶስቱ ታላላቅ ወንድሞቹ ከህፃንነት አድገዋል። በርትራን የተባለው 10 አመት ተኩል እድሜ ነበረው። ሮሜ 9 አመት ነው። በረጄ የተባለው ደግሞ 5 አመት ተኩል እድሜ ነበራቸው። እንግዲህ ወላጆቹ ከ5 አመት ተኩል በኋላ ነው የወለዱት። እነዚህ ታላላቅ ወንድሞቹ ግን እሱ እንደሚለው አንዳንድ ይዘላል በህይወት ገጥሞ ሊሆን ይችላል። በልጅነት ታላቅ ወንድም ካለ ሰፈር ውስጥ ከኩዮች ጋር ጥል ከተፈጠረ ታላላቅ ወንድሞቹ በአካባቢው ከሌሉ ፈሪኮን ወደ ቤት ትገባል። ወደ ቤት ትገባና እነሱ ግን ሰፈር ውስጥ ካሉ አንተ ትወጣለ። ከዛ በኋላ ደረትን ትነፋለ ማን ይመታኛል ብለህ እነሱ አሉ ወንድሞቹ አሉ። አዎ እነዚህ ሶስት ወንድሞቼ እግር ኳስ ተጫዋታም ከጀመርኩ ጀምሮ በታዳጊነትም ሳለው እንደዚህ አይነት አለኝታ ሆነው ይነበር ይላል። ይሄ እድሜ ልዩነት ጠቅሞታል። እንግዲህ 12 አመት ሲሞላው
የመጨረሻ ትንሹ እንኳን ከሶስቱ ትንሹ 17 አመት ተኩል ሆኗል ማለት ነው። ጂሩ 12 አመት ሲሞ ባለሰማያዊ አይን እንቦቃቅላ ከሶስቱ የበለጠ ቆንጆ እንኳን ብሎ ነው ስሚጽፈው። እንግዲህ ቀደም እንደገለጽኩት እንግዲህ 4000 ህዝብ ብቻ በሚኖርባት ምስራቃይት ፈረንሳይ ከተማ ፎርጄ በተባለችው እዛ ነው መኖር የጀመሩ ይኖሩ የነበሩት ቤተሰቦቹ። ለዚች ትንሽ ከተማ አቅራቢያ ደግሞ ሌላ ትልቅ ከተማ አለ ከተባለ ግሬኖብል የምትባል በማዕከላዊ ደቡብ ምስራቅ ፈረንሳይ የሚገኝ አንድ ከተማ አለ። ይሄ እንግዲህ 4000 ህዝብ ብቻ የሚኖርባት እንግዲህ በአዲስ አበባ አቅምማ ካየው 4000 እንጃ ያንድ የለም ያንድ መንደር ያንድ ወረዳ ውስጥ እንኳን የለም። አንዴ በጣም ብዙ ነን እኛ። እነርሱ ጋር ተበታትነው ነው የሚኖሩት። ግን አንድ ከተማ ውስጥ 4000 ህዝብ ብቻ ነው የሚኖር። እዛ ነው ያደገው። ግን ለዛ ከተማ ቅርብ የሆነ ግሬኖብል የሚባል ተለቅ ያለ ከተማ አለ። በአቅራቢያው ያለው ትልቅ ከተማ እሱ ነው። እዚህ አካባቢ መፈጠሩም ጠቅሞታል ለዛሬው እግር ኳስ ህይወቱ። ብዙ ሰው የለም፣ ብዙ ነዋሪ የለም። እግር ኳስ ተጫዋቾች በብዛት አይወጡም። ስለዚህ በወጣህ ቁጥር የመታየት እድልህ ከፍ ይላል። ግሬኖብል ደግሞ ሌላ ግሬኖብል የሚባል ትልቅ ክለብ አለ። ለአካባቢው ትልቅ የሚባል ክለብ። ለመልመላ ያው መረቡን መጣሉ አይቀርም። ለዚህ ነው የመጀመሪያው የወጣት ቡድን ክለቡ ግሬኖብል ነው። በግሬኖብል ነው የሚያደገው። ፕሮፌሽናል ኮንትራቱን መጀመሪያ የሚፈርመው ለዚህ ክለብ 2005 ላይ ማለት ነው። ያያቶቹ ልጅም ነው ላያቶቹ ቅርብ የሆነ ባያቶቹ እጅም ተሞላቆ ያደገ ወላጆቹ ይያሉ ግን ይሰሩ ስለነበረው ወላጆቹ በኋላ እናት የቤትም ቤት እስክትሆን ድረስ በእናትና በአባቱ ወላጆች እጅ ስር ቆይቷል። አራቱ ወላጆች በወቅቱ በህይወት ነበሩ። አሁን አንዷ ብቻ ነው ያለችው። እዛው ቦታ ትኖራለች። ናያቴ ከብቶች ነበሩት። ወተት በሚያልብበት ጊዜ እነዚህ ሶስት ታላላቅ ወንድሞችን ይጠራና አንዳንዴ እኔን ዝም ይላል። ያኔ ቅሬታዬን አቀርብ ነበር። ለምን አልጠራኸኝም? ለምን ይሄን ወተት ወደ አይብነት ይቀይሩና የሚሸጡበት ሱቅ አላቸው? እንዲህ ነው የቤተሰቡ። ትንሽ ገጠር ነክ ነገር ነው አካባቢው። እንግዲህ ይሄ ነው አጀማመሩ ዘላለ። አሁን በደንብ የገለጽኩልህ ይመስላል። ስለ ጂሩ የእግር ኳስ ተጫዋችነት ህይወት ባሰብ ቁጥር ይሄን ማሰብ አይቀርም። ከዛ በኋላ ለገጠሙት የመሰለፍ ያለ መሰለፍ ፈተና፣ የዙውር ያለ መዘዋወር ፈተና፣ በብሔራዊ ቡድን በክለብ የሚገጥሙት ሌሎች ነገሮች ሁሉ መሰረታቸው ይሄ ነው። አመፈለግ ያለ መፈለጉ በክለብ ውስጥ በፈተና ማደጉ በፈተና ማለት በችግር አይደለም ያደገው። እንደ ብዙ ተጫዋቾች እንደ ላቲን አሜሪካና እንደ አፍሪካ ተጫዋቾች የሚበለው አቶ በቀን ሶስት አይበላም አንላችሁ። እዚህ በኩል ችግር የለበትም። የራሱ የሆነ ታሪክ አለ፣ የራሱ ችግር አለ። እሱ እንዲያውም እንደ ችግር ተጽኖ አልፈጠረብኝም ነው የሚለው። ቤተሰቦቼ ከወለዱኝ ጀምሮ በዛ ሴፕተምበር 30 ተወለድኩኝ ወዲያውን ወደ በፍቅር ነው የተቀየረው ሁሉ ነገር። ሆድ ውስጥ ያለ ነው የማይፈልገኝ ነበር። ወደ ህይወት አሰላለፍ ሲገባ ወደዱት። አይልክ ወደ ሚላን ማሰላለፍ ሲገባ ደርቢው ላይ ጎል አስቆጥሮ እንዳስጨፈራቸው እንደተወደደው ሁሉ እንደዚህ ነው እንግዲህ ህይወት። ሁሉም አልጋ ባልጋ ይሆን መቼም። ቤተሰቡ እንደገለጽኩላችሁ መንፈሳዊነት የሚያጠቃው ሃይማኖተኛ ቤተሰብ ነው። በእጁ ላይ እንዲያውም እሱ ራሱ አንድ በሌላ ቋንቋ የተነቀሰው አለ። በክርስትና እምነት ተከታዩ ዘንድ ብዙ በሚታወቀው እግዚአብሔር እረኛዬ ነው የሚላል አይደለ? እሱን ነው የተነቀሰው። እሱ እምነት ይሄ ነው ይላል። ሌላም አለ የህይወቴ መመሪያ ብሎ ያስቀመጠው ከመጽሐፍ ቅዱስ የሚጠቅሰው እንደዚሁ በቃለ ምልልሶች ላይ ይናገረዋል። መጽሐፉ ላይ እንደዚህ አስፍሮታል። መጽሐፈ ምሳሌ 16:9 ብሎ የጻፈው የሰው ልብ መንገዱን ያዘጋጃል እግዚአብሔር ግን አካሄዱን ያቀናለታል የሚለውን ነገር ይሄ መመሪያዬ ነው በዚህ አምናለሁ ይላል። አንተ እግርህን ልታነሳለህ ልትራመድ ግን መንገድህን የሚያቀናው ፈጣሪ ነው። እና በእግር ኳስ ተጫዋችነት ህይወቴም ይሄ ሲሆን አይቻለሁ ይላል። ይሄ ማለት ግን አለ ጂሩ በዚህ መጽሐፉ ላይ መዳረሻችን እኛ እንወስንም ማለት ግን አይደለም። ሆኖም በህይወታችን የሚገጥሙን ነገሮች ሁሉ በእድል የሚሆኑ አይደሉም ብዬ አምናለሁ ይላል። ኦልዌይስ ቢሊቭ በሚለው ግለ ታሪኩ ላይ
የእግር ኳስ ፍቅሬ ጠለፈኝ ገና በሽንት ጫርቅ ላይ ሳለሁ ነው ይላል ስለ ተጫዋችነት ህይወቱ ደሞ አጀማመር ሲያወራ። እግሮቼ እኔን መሸከም ከቻሉ በኋላ ያኔ ነው ኳስ መምታት የጀመርኩት። መራመድ በጀመርኩበት ሰዓት ላይ ኳስ መምታት ጀመርኩ። ከመኖሪያ ቤታችን 100 ሜትር ርቀት ላይ የሚገኝ ግንብ አለ። የቴኒስ ኳስ የሜዳ ቴኒስ ኳስ እየመታውና ያጋጨው ጫወት ነበር። አንዴ ጨዋታ ከጀመርኩኝ ሰው ካልጠራኝ በስተቀር ቤቴ ትዝም አይለኝም ነበር ይላል ጂሩ ከኳስ ጋር በፍቅር ወደቀበትን የማለዳውን ጊዜ ሲያስታውስ። ወደ ግንቡ ይመታል ኳሱ ተመልሶ ይመጣል ይሄን ደጋግሞ እንደ ጎል ሙከራ ማለት ነው። በኢላማ አጠባበቅ ሙከራ ሲጫወት ሆኖ በልጅነቱ ይኖር በተሰብና አንተ ናግባስ ኪሎ ድረስ በትምርት ቤትም እንደዚሁ ያኔ ከዛን ጊዜ ጀምሮ ምቴ ጠንካራ ነበር አለ። አንድ ጊዜ እንዲያውም ትምርት ቤት ውስጥ ልክ እንደዚህ አይነት ሙከራ ሳደርግ አንድ ተማሪ ከኔ ጋር የሚጫወት ልጅ አይደለም ከሌላ ቦታ ሲመጣ ድንገት ሲያልፍ እጁን መታውትና ወደቀ አለ። እንደ ተመታ አየኝና እኔ ወደቀዋል። በኋላ ልጁ የአጥንት መሰንጠቅ ገጥሞታል ተባልኩኝ። በትምርት ቤት ሆስፒታል ገብቶ ሁሉ ህክምና ተደረገለት አለ። ታዳጊ ያለ በትምርት ቤት የገጠመው ነገር ሲያስታውስ ይሄ እንግዲህ ለአጥቂዎች የሚያስፈልገው ኢላማ አጠባበቅና ጠበቅ ያለ ምት ገና ከጅምሩ ከጧቱ በከታዳጊነቱ እየሞከረው እንደሆነ ነው የሚያሳየው። ግን ሁለተኛ ደረጃ ትምህርት ቤት ስገባ በሳምንት 3 ጊዜ ቋሚ ልምምድ ፕሮግራም ነበረኝ። በትምህርቱም ቢሆን ጧት 2 ሰዓት ገባለሁ 9 ሰዓት ተኩል ወጣለሁ ከዚያ በኋላ እስከ 12 ተኩል ድረስ በልምምድ እንቆይ ነበር አለ። 18 ዓመት ሲሞላው ታዲያ የህይወት ትክክለኛው ገጽታ ይገለጽለት ይታየው ጀመር። እንደ ማናችንም ልጅነታችን ሲያበቃ ነው አይደለ የህይወት ፈተናው የሚታየው መጀመሪያ። እና አንዱ 18 ሲሞላኝ አካባቢ ብዙ ሴቶች ይቀርቡኝ ነበርአል። ቸበላ ነው መልከም ቀደም ነገር ያለው እሱም ይላል አይነ ሰማያዊ ጸጉሬ ብሎንድ ነው ወርቃማ በዚህ ላይ ቁመቴ ደግሞ ዘለግ ያለ ስለሆነ በሴቶች በጣም ወደድ ነበር። ምናልባት የጣሊያን ዝርያ ስላለኝ ሊሆን ይችላል። የጣሊያን ወንዶች መልከም ናቸው ከፈረንሳይ ከእንግሊዞቹ የበለጠ። ያው ከጣሊያን ብሔራዊ ቡድን ከክለቦች ተጫዋቾች ማየት ይችላል አይደል? እነዚህኞቹ መልካቸው ደመግቡ ናቸው። ለዛ ሊሆን ይችላል አለና ብዙ ከብዙ ሴቶች መካከል ግን ጄኒፈር ከምትባለው ጋር ያለኝ ቅርበትና ግንኙነት የተለየ ነበር። ከሁሉም እሷን መረጥኩኛል። የዛሬ የሶስት ልጆቹ ጄኒፈር ማለት ያኔ ጀምሮ ከእርሷ ጋር የጀመረው ግንኙነት በትዳር ነው የተቋጨው። ግን ጥሩነቱ ምን መሰለ እሱ ዝነኛ ሳይሆን ወይም ደግሞ ደሞዙ ከፍ ሳይል ገና ሀብታም ሳይሆን ያኔ ነው የተጋቡት። እሷን ግን ተጠባባቂ አላረገችው መቼ አላረገችው። ግን እሷ ምን ትወድ ነበር መሰለ እሱ እንደሚገልጸው ፕሮፌሽናል ኮንታክት ለሞንፔሊ እየተጫወትኩኝ እንኳን አንድ ቦታ ስንሄድ ለምሳሌ ወጣ ብለን ሬስቶራንት ልንመገብ ከሆነ ራቅ ብለህ ትስለኛለች አለ። ራቅ ብዬ እንድጠብቃት ሁሉ ታደርጋለች። አትፈልግም ራሷ ማንነቷን መግለጽ አትፈልግም። እስከዛ ሰዓት ድረስ ሰራተኛ ነበረች። የአንድ ጂሩ የተባለ እግር ኳስ ተጫዋች ሚስት መሆኗን ወይ ፍቅረኛ መሆኗን ማሳየት አትፈልግም። ምክንያቱም ትኩረት የሚያመጣውን ጣጣ ስለምታውቅ እኔም ቅር አይለኝም ነበር አለ። በኋላ ግን ወደ ለንደን አርሰናል ስንዘዋወር በቃ የሞንፔሌ ስራችን ስራ መቆም እንዳለበት ስላወቀች ሄዳ ለአለቋ በቃ ስራ ለለቅ ነው አለችው። እና ስራ ለለቅ ነው ስትለው እንኳን ምክንያቷን አልተናገረችም። በዛ ሰዓት እንኳን አለቋ ያቀም ከኔ ጋር ትዳር እንዳላት ያቃል። ግን የኦሊቪየ ጂሩ በሞንፔሊ ዝነኛ እንግዲህ ወደ አርሰናል ከመዘዋወሩ በፊት የነበረው የመጨረሻ የውድድር ዘመን ላይ ኮከብ ጎል አስቆጣሪ ነው ዝነኛ ነው በሊጉ ሞንፔሊ ሻምፒዮን ሆኗል በዛም የፈረንሳይ ሊግ አ ግን ያኔ እንኳን ለማንም አትናገር ጓደኞቿ እንኳን ጥቂቶቹ ነው የሚያውቁት አለች።
ቁጥብ ናት በጣም። ግን ወደ አርሰናል ስዘዋወር ወደ ለንደን ግን መምጣት ስለነበረባት የግድም አንድ ላይ ስራው ማቆም ነበር። ስታቆም ይበቃኛል ብላ ነው ቁልፍ ያስረከበችው። ምክንያቷን አልገለጸችም። በኋላ ግን የፕሮፌሽናል እግር ኳስ ተጫዋች ዝነኛ ሀብታም የብዙ ስፖርት አፍቃሪ ትኩረት የሆነ ተጫዋች ባለቤት ከሆንክ ግን አኗኗርህ ማወቅ አለብህ የግድ ነው። አንዳንድ ቦታ መገለጥ አለብህ፣ መውጣት አለብህ። አንድ ጊዜ የጀርመን ቻንስለር ጀርመንን የሚመሩት እንግዲህ ጠንካራዋ ሴት የሚባሉት አንጌላ ሜርክል ስለ ባለቤቱ ብዙም አይታወቅም ተብሎ ተጠይቀው ነበር። እንደው ለመሆኑ እርሶ እንደው እንደማንኛውም ሚስት ነዎት? ገብቶ ለባለቤቱ ማታ ሾርባ ይሰራሉ? ወደ ኪችን ገብቶ እንደውም ባለቤቴ በጣም የሚወደው አንድ ሾርባ ያለ ያለኔ እንደውም ያለኔ እጅ አይጥሙም ብለው በቀልድ መልስ መልሰው ነበር። እና በኋላ የምንድነው የኳንተም ኬሚስትሪ ምሁር ናቸው ባለቤት፣ ግን ብዙም አይታወቁም። የሳቸው የፖለቲካ ህይወት ነው። እዚህ ጋር የሀገሪቱ ዝነኛ ሰው ናቸው። በበጎሚውም በምንም ብቻ የሚቃወሟቸውም የሚወዷቸውም ዝነኛ ያውቋቸዋል። ግን ስለ ባለቤታቸው ብዙ አይነገርም። አብረው አይወጡም፣ አይታዩም። እዚህ ጋር እግር ኳስ ተጫዋች ስትሆንም የተዙንም ያህል ብትደበቅ አንድ ቀን የተጫዋቾች ግብዣ ይኖራል ከሚስቶች ጋር። ያኔ እሷም ሶቶ ይዛሱን መታየቱ አይቀርም። ያኔ ደግሞ አዳራሹ ስትገባ ዝም ተብሎ ግባ አትባልም። ፎቶ ይኖራል፣ ፓፓራዚ ይኖራል። ታተማል ፎቶ አይደል? ማምለጥ አትችልም። ቢሆንም ቆጠብ ብላ ነው የምትኖረው። ግን እኔ ወድላታለሁ ይሄናል። በኋላ ነው ራሷን የገለጠችው። በቃ የኦሊቬ ጂሩ ሚስት ነኝ ብላ በሞንፔሊየ ከመጫወቱ በፊት ለግሬኖብል ፕሮፌሽናል ኮንትራቱን ሲፈርም ዘላለም በወር 2500 ዩሮ ደሞዝ ነበር። ደሞዝ ይከፋላል። 2500 በሳምንት አላልኳችሁም፣ በወር። ወደ ሞንፔሊየ ሲዘዋወር ደግሞ በወር 50,000 ዶላር ሆነ ደሞዙ። ያኔ ቤት ገዛናል እዛ ሞንፔሊየ ውስጥ፣ እንደውም ባህሩ ዳርቻ አካባቢ መዋኛ ገንዳ ያለው አለ። ህይወት ቀየር እያለ ይመጣል። ከዛ ደግሞ ወደ አርሰናል ሲዘዋወር በለንደን ውስጥ ዝነኛ ሰዎች የሚኖሩበት የሀብታም ሰፈር መኖር ጀመረ። አየ አብራ አድጋለች ከሱ የልጆቹ እናት። እና የእርሷ መኖር ግን ሁሉ ነገሬን አረጋግቶታል። እኔ እሷ ባትኖር ኖሮ እንደዚህ ትልቅ ፕሮፌሽናልም ሆናለሁ ብዬ አላስብም ነበር። ከማንም በላይ ወቃሼ እሷ ናት። ተቼ ጉድለቴን የምትነግረኝ፣ መረጋጋት ሲኖርብኝ ደግሞ ታረጋጋኛለች። ከስኬታማ ወንድ ጀርባ የሚባል የተለመደ አባባል አለ። አንዲት ሴት አለች የሚባለው፣ ጠንካራ ሴት አለች። በዚህ በኩል ጂሩን ብትጠይቀው ባለቤቴ ጄኒፈር ነው የሚል። በአርሰናል እንግዲህ ወደ አርሰናል ከተዘዋወረ በኋላ ህይወቱ የበለጠ ተቀየረ። በፕሪሚየር ሊግ መጫወት፣ በአርሰን ቬንገር ስር መስራት። አርሰናል ደግሞ በርካታ ፈረንሳያን ተጫዋቾች ነበሩት፣ እነ ሮቤር ፒሬዝ፣ እነ ፓትሪክ ቪየራ፣ እነ ቲየሪ ኦንሪ፣ ሌሎችም እነ ኤማኑኤል ፔቲ ሁሉ አሳልፈዋል። ስለዚህ እዛ መጫወት ለብዙ ፈረንሳያን ህልም ነው። 13 ሚሊዮን ፓውንድ ተዘዋወረ። ክሌር ፎንቴን ማን ይቅርታ የአርሰናል የልምምድ ማዕከል እዛ ሄዶ ራሱን ከፈርም ያለው ብሎ በይፋ ከማስተዋወቁ በፊት ለፈረንሳይ ብሔራዊ ቡድን ለዩሮ 2012 ሰሞን ተመርጦ ነበር። እና በክሌር ፎንቴን የፈረንሳይ ብሔራዊ ቡድን ካምፕ ነው። እዛ በነበረ ስነ ስርዓት ላይ ሁሉም የተጫዋቾች ሚስቶች ወደ ክሌር ፎንቴን እንዲመጡ ተብሎ ታዞ ነበር። እና ጄኒፈርም መጣ ነበር። ልክ እንደመጣች ሰላም እንደተባባልን ግን ሰርፕራይዝ አደረገችኛል። በዛ ሰዓት እንግዲህ ከሞንፔሌ ወደ አርሰናል ለመዘዋወር ሂደት ላይ ነው ያለው። ወኪሉ አንድ ነገር እየጨረሰለት እንደሆነ ያውቅ ነበር። ዘላለም ከቦርሷን ያወጣቸዋል ያንን ሰነድ ፈርም፣ ይኸውልህ ከአርሰናል ጋር 4 ዓመት ኮንትራት። ሚሼል ማኑኤሎ ይባላል ኤጀንቱ፣ እሱ ጨርሶ ለፊርማ ነው ይዞ የመጣሁት ብላ አስገረመችኛል። እዛ ነው የፈረመው። አይገርምም? እዛ ፈረመ። ግን ራሱን ግን አንቬል ያደረገው በይፋ ያስተዋወቀን ኮልኒ ነው፣ አርሰናል ለንደን።
እና ያኔ ራሱን ባሳየው ባስተዋወቀበት እለት ደግሞ አይነዋጅ ሆነብኛል። የአርሰናል የልምምድ ማዕከል ስፋት፣ የመልበሻ ቤቱ ስፋት፣ የበየግድግዳው ላይ ያሉ የቀድሞ ተጫዋቾች የኳክፍቱ ምስል እና አርሰን ቬንገር አትኩሮዬ ነበራል። መገረሜን አይቶታል። እና እዛም እዚህም ተመለከትኩኝና ዞርስል አየኝና ቬንገር ፈገግ አለ። ሳቀ። እየሳቀም በፈገግታ ነገረኝ፣ በቃኩ ይሄው ገብተሃል አንተም ገነር ነህ አለኝ። ከዛ ሰዓት ጀምሮ መድፈኛው እንኳን እና ላርሰን ቬንገር ያለውን አድናቆትና ፍቅር የሚገልጽበት ቃላት ያጥሯል። በቼልሲም በሚጫወትበት ጊዜ አሁንም ሚላን እንግዲህ ከገባ በኋላ ነው የመጻፍ ይወጣው። ምን ጊዜም ለቬንገር ያለው ቦታ እጅግ ከፍ ያለ እንደሆነ ይናገራል። እንግዲህ በዚህ መሰረት ዘላለም በአርሰናል ግን አልዘለቀም እስከመጨረሻው በቋሚነት። አርሰን ቬንገርም ቢሆኑ ለቡድኑ ጤታማነት በማሰብ አጥቂዎችን ያመጡ ነበር። ሌሎች አጥቂዎችን እና አሌክሳንደር ላካዜት መጀመሪያ ደግሞ አሌክሲስ ሳንቼዝ እና ከቬንገር አይናቃለው አለ። አጥቂዎችን እንደሚፈልግ ከኔ የበለጠ አጥቂዎችን ማሰለፍ እንደሚፈልግ ይሄን ተቀብዬ ቆየኋል። በኋላ ግን በቃ ላካዜት ሲመጣ በኋላ ደግሞ ፒየር ኤሜሪክ ኦባሚያንግም ሲጨመር አይ መውጣት አለብኝ አልኳለ። ቼልሲ የተቀበለው ያኔ ነው። በቼልሲም ሲመጣ ደግሞ ወዲያውኑ አሰላለፍ ውስጥ አልገባም። ቼልሲ ፈልጋል እንደሚፈልገው ሰምቷል አንቶኒዮ ኮንቴ። ግን ኮንቴ ራሱ ደግሞ ካለቆቹ ጋር ስምምነት አልነበረም። በኋላም ወደ ቼልሲ መምጣቱ አልቀር ወደ ቼልሲ ተዘዋወረ። ቼልሲ ውስጥም የገጠመው ነገር በሌሎች አጥቂዎች ቅድሚያ ተወሰደበት። ፍራንክ ላምፓርድ መጣ እና አብርሃምን ቅድሚያ መስጠት ጀመረ። እንግዲህ በቼልሲም ቆይቶ ይሄ ነገር እየበዛ ሲመጣ መልቀቅ አለብኛል። ከቼልሲ በኋላ ወደ ኢንተር ሚላን ሊዘዋወር ጫፍ ላይ ደርሶ ነበር። እዚህ ጋር ከባለቤቱ ጋር እኮ ወደ ጣሊያን እንዘዋወራለን፣ ሚላን እንኖራለን፣ ልጆቻችን የጣሊያን ትምህርት ቤት ይመዘገባሉ ብለው ከወሰኑ በኋላ ዘላለም ጃንዋሪ 31 መስኮቱ ከመዘጋቱ በፊት ዝውውሩ እንዲያልቅ ከወኪሉ ጋር ሲሰሩ ቆዩ። እሱ እንዲያልቅልኝ የፈለኩት በቃ ከቼልሲ መልቀቅ አለብኝ አለ። ከቼልሲ ጋር ዋንጫዎችን አግኝቷል፣ ግን እዛም መጫወት አለበት እድሜው እየሄደ ስለሆነ። ኢንተር ታዲያ ተስማማ፣ ዋጋውም ተስማማ። ሁሉ ነገር አልቆ ዝውውሩ የመጨረሻ ውሳኔ ሲጠበቅ ኢንተር ከሽፏል አለ። ምክንያቱም ከኢንተር ወደ ሮማ የሚዘዋወር ተጫዋች አለ፣ እሱ ሲወጣ ነው እኔም እገባዋል። ያ ተጫዋች በሮማ የሕክምና ምርመራ ሲያደርግ እክል እንዳለበት ስለታወቀ ኢንተር አይሆንም አላል። እንደገና ከትንሽ ቀናት በኋላ ደግሞ ሌላ ሙከራ፣ በቃ ወደ ኢንተር ገባሁ ብዬ ቀንና ሌሊት ነው የጸለይኩት አለ። እንዲያውም በገባሁ ብዬ አለ። ግን ደግሞ ከኢንተር የመጣው መልስም አስደንጋጭ ነበር። ባለቀ ሰዓት አይ ለክርስቲያን ኤሪክሰን በጀቱን ሁሉ ተጠቅመናልና አይሆንም አሉኛል። ስለዚህ በቼልሲ ቆየሁ። በመጨረሻ ኢንተር ሚላን ባስፈርሞ ኤሲ ሚላን ወደ ከተማው ተቀናቃኝ ኤሲ ሚላን ተዘዋውሮ እንሆ አሁን እየተጫወተ ነው የሚገኝ። አሁንም ቢሆን ግን ቅድሚያ የሚሰጠው ለነ ዝላታን ኢብራሂሞቪች ነው። ጎሎችን ሰሞኑን ያስቆጠረ ቢሆንም ኢብራሂሞቪች በሙሉ አቅሙ ከተመለሰ ጂሩ ወደ ተጣዋቂነት መውረዱ አይቀርም።